የምትመለከቱት ሰይፉ በኤቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ዝግጅታችን ፍጻሜ አብረን እንሁን። የአገር ባለውለታዎችን ለማስታወስ እንሞክራለን። የት ነው ያሉት? ምንስ አጋጠማቸው? እንባባላለን። በፊርማቸው በየኪሳችን ነበሩ፣ ብር ላይ ፈርሙ ነበረ፣ ምክንያቱም የብሔራዊ ባንክ ገዢ ስለነበሩ ለአምስት ዓመት። አሁንስ እንዴት ናቸው? ጠራ አድርጌያቸዋለሁ። እዚህ ናቸው ያሉት ለአቶ ዱባለ ጃኔ። እንዴት ነው? ሞቅ አድርጓል። እንደ መጀመሪያ እንኳን ደህና መጡ እዚህ ድረስ። እንግዲህ ስለመጡና እንደው እንግዳይ ስለሆኑ ከልብ አመሰግናለሁ። በጣም ነው የማመሰግነው እኔ። አዎ፣ ለአምስት ዓመት ያህል የብሔራዊ ባንክ ገዢ ነበሩ? የብሔራዊ ባንክ ገዢ ነበርኩ። አዎ። ብሮቻችን ላይ ፈርሙ ነበር? ፈርማለሁ። አዎ። የአሁኑን ብር እንዴት አዩት? እኔም ፕሮብሌም አለው። አሀ። ብዙ ነገሮችን አልከታተልም። ስለዚህ አዲሱን ብር አላዩትም? አይቻለሁ። ሳየው ሳገኘው አንድ ላይ ተጠራቅምና ወደ ክሊኒክ ሆነ የሚወስዱ። ወደ ዳይለሲስ? ወደ ዳይለሲስ። ኩላሊቶት አሁን እንግዲህ እንደሰማሁት ሁለቱም ክላሊቶቹ? አዎ፣ መጀመሪያ ስትሮክ ነው መታኝ። ስትሮክ ነው በጣም መጥፎ ስነር ሆነብኝ። እሱ ከመታኝ በኋላ ከጥቂት ጊዜ በኋላ ደግሞ ዲፕሬሽን እና ስኳር አሉ። እነሱ ባደረጉት ተጽዕኖ እንደገና ኩላሊት ፌላረጉ ሁለቱም። አሁን ሳይት ጥርሶትም ትንሽ ሸረፍ ብላለች። በፊት የነበረ ነው ወይን? ስኳር ነው። ስኳር ትንሽ ወደ ቃልኩኝ በዛው እንትን ነው መልሼ ለማቋቋም። እሷንም እሷን ብዙ ገንዘብ ትፈልጋለች፣ ስለዚህ እሷን ተውኳት። በአንድ ወቅት የብሔራዊ ባንክ ገዢ ነበሩ? አዎ። እንግዲህ ገንዘብ ላይ ፈርሙ ነበር፣ ብዙ ውሳኔዎችን ያስተላልፉ ነበረ። እንደው ብር ላይ የሚፈርም ሰው፣ ትልልቅ ውሳኔዎችን የሚያስተላልፍ ሰው ከነበሩ አሁን ለምን ተቸገሩ የሚል ነገር አያለው። እና ምንድን ነው ምክንያቱ? ምክንያቱም በአንድ ወቅት ብር ላይ ይፈርማሉ፣ አሁን ብር አጥተዋል። ምንድን ነው ምክንያቱ? የሰራሁት ብሔራዊ ባንክ ያገለገልኩት በ2500 ብር ደሞዝ ነው። 2500 ነበር ደሞዝ? አዎ። ገዢ ሆነው? ገዢ ሆነ። ፊልድ ሲወጣ ውጭ ሀገር ሲሄድ $100 ነው ማገኛት በቃል። እና ልጆች አራት ናቸው፣ ማስተማር ግዴታ ነው። እነሱን አስተምር ነበር በዛ ገንዘብ ማለት ነው። ከዛ ቤተሰቦችም እነሱን ነው የምናገረው፣ ትልቅ ውለታ ነው ሰሩልኝ። እነሱ ባደረጉልኝ ድጋፍ፣ በተለይ ባለቤቴ ድጋፍ ታደርግልኝ ነበር። ትፍጨረጨር ነበር አሁ እስካሁን ድረስ በዚህ እዚህ ደረጃ ደርሼ ያለው። እና ብር ያጣሁበት ምክንያት እንግዲህ አንደኛ ብር የምታገኝበት ሴቭ በማድረግ ነው። ሴቭ ለማድረግ ራሱ አሁን የገባኝ ብር ላይ ስለፈረምክ ብር አይኖርህም። አይኖርም። ሁለተኛ ቦጮቅ ማድረግ አለብህ። እኔ እዛ ውስጥ አልነበርኩም። አም ቱ ማች ሆነስቲ ግን ጥያቄዎች ማለት ለሙስና በር የሚከፍቱ የተለያዩ አጋጣሚዎች ነበር? አሉ። እንዴት ያንን በር ይዘጋሉ? በሩን እንግዲህ አንደኛ አዋጁ አለ፣ ሁለተኛ የአንተ ቁርጠኝነት ነው። ቁርጠኝነት ነው። እኔ ኃላፊነት እዛ ቦታ ላይ ሲያስቀምጡኝ እኔ ብዙም ልምድ የለኝም፣ ግን በእምነት አመነኝ ያ የሚያስቀምጠው ሰው። ሄድኩ በሚገባ ሰራው። አሁን ህሊናው ንጹህ ነው እንዴ? ንጹህ ብቻ በእውነት የቸገረኝም አይመስለኝም። ሁልጊዜ መሳቅ ነው፣ ሁልጊዜ መደሰት ነው። እና እንደዛ ሆኖ ውስጥ አልገባውም፣ ወደ ስርቆቱ ማለት ነው። ሌሎች አጋጣሚዎችም አሉ። ብሩ ሲታተም ምን ሲል ጉቦ አለ፣ ምን ይመጣል ያል ያ ሁሉ አንተ እዛ ውስጥ ከገባ
የኢትዮጵያን ኢንትረስ አሳልፌ መስጠት አለብኝ። በጊዜው ምን ያህል ብር እንዲታተም እርሶ ያዛሉ? ምክንያቱም ለምሳሌ ያማየው ፎቶ የመጀመሪያው ብሩ ዲዛይን ሲደረግ የእርሶ ፊርማ ያላረፈበት ነው እዛ ጋር ያለው። ያኛው ደግሞ ፎቶ እርሶ የፈረሙበት ነው። ስለዚህ ብር ሲታተም ፕሮሰሱን ሁሉ የሚያጸድቁት እርሶ ነው አንድም? እና በዚህ ነገር ውስጥ ሁሉ ለሙስና ክፍት የሆኑ ነገሮች ነበሩ? አንደኛ ብሩ እንዳሁኑ አይደለም። ሁኔታዎች የተለዩ ነበሩ። የተለዩ ሆኖ አንተም ታውቃለህ፣ ብሩን በጥንቃቄ በድብቅ በምናምን 2 ዓመት ቆየ። ከዛ ብሩ ወደ ተሰርቶ ሲያልቅ አንድ ችግር አጋጠመኝ። ምን አጋጠመ? በጣም አንድ ችግር አጋጠመኝ እና ዛሬ እንኳን ኢምፖርታንት አይደለም። ብሩን ማነው ባንክ እንዳላስቀምጥ፣ ባንክ ውስጥ ቮልት አለ፣ ቮልት ውስጥ ማስቀምጥ ይችላለ። ከዛ በምትፈልግበት ጊዜ እዛው ሲቀመጥ ወረቀት ነው። ከዛ ወጥቶ ወደ ሲርኩሌሽን ሲገባ ገንዘብ ይሆናል። እዛ አታስቀምጥም ተባልኩ። ድብቅ ስለሆነ የባንክ ሰዎች ጥሩ ሰዎች ስላይደሉ እንግዲህ መደበቅ የለብኝም ብዬ ነው። ከዛ ደርግ ሰዎችን በሚገልበት ጊዜ ይጠቀም ነበረ ጉድጓድ ስላለ ቤተ መንግስት አምጣ እናስቀምጥ ተባልኩ። አሁን እኔ እነሱ ሾሙኝ እንጂ ኢትዮጵያ ህዝብ ገንዘብ ነው የምሰራው። ገንዘቡ የህዝቡ ነው እንጂ የኔም አይደለም የማንም ሰው አይደለም። መጀመሪያ እሺ አልኩ። 2 ዓመት ከቆየ በኋላ ዝም ብዬ ገንዘቡ ሲመጣ ገንዘቡ 2 ቦታ ነው ታተመው፣ እንግሊዝ ሀገርና ሙኒክ ጀርመን። እሺ። ከዛ ሲመጣልኝ ገንዘቡ በነገራችን ላይ ገንዘብ ከመኪና ሲወርድ ወደ መኪና ሲወጣ የራሱ ሶሳይቲ ያለው እዛ ማለት ጥበቃው ጥበቃ ብቻ የሚሸከሙ ሰዎች ምን የሚሉ ሰዎች በየቀኑ ተቀያየሩ። አንድ አይነት ናቸው። ስለዚህ አወጣውና ቦልት ውስጥ አስቀመጥኩ ገንዘቡን። ለምንድን ነው እንደዚህ ያረክ ተብዬ ተገመገምኩ። ሲገመገም ይሄ ደግሞ እንደገና እዛ እናንተን ይጎዳል ብዬ ነው ለእናንተ ብዬ አስቤ ነው አልኳቸው። አልኳቸውና አለፍኩ እሱን ፈተና። በጣም ቅር አላቸው። በኋላ ለደረሰብኝ በሙሉ መነሻ ይሄ ነው። ትዕዛዝ አይቀበሉም ነው? አዎ። ጠረጠረኔና ምናምን ተባልኩ። አሁን ከዛ በኋላ በዘመኑ መሬት የሚታደልበት ዘመን ነበር። 500 ካሬ ለባለስልጣኖች ምክትል ያገኘ እኔ ተከለከልኩ። ሪዝኑን የምነግረኝ ሰው የለም። ከዛ እሱ ፈተና አለፍኩ። በራሴ ፎርጎ አረኩ ራሴ ችግሩን። እርሶን አሁን እዛ ቦታ ላይ ያስቀመጡት የሾሙት ማን ነው? ጠቅላይ ሚኒስትሩ። በጊዜ የነበሩት ጠቅላይ ሚኒስትር መለስ ዜናዊ? በጊዜ ነበሩ። ይደዋወሉ ነበር? ይገናኙ ነበር? አዎ። በምን ያህል ጊዜ ይገናኛል? በቀን 1 ሰዓት አለኝ። በየቀኑ ከጠቅላይ ሚኒስትሩ ጋር ያወራሉ? አይ ጉዳይ ካለኝ 1 ሰዓት ይሰጠኛል። እሳቸው ደግሞ ከፈለጉኝ ያናግሩኛል። እንደ ወደ እርሶ ልመለስ፣ አሁን ለህክምና ምን ያህል ያወጣሉ በቀን? በሳምንት እናድርገው እንግዲህ ኩላሊቱ ፌል ካረገ በኋላ ዳለስ ነው ገባው። እሱ ጋር ሲገባ 3 ጊዜ ነው ተባለ። በሳምንት 3 ጊዜ ካልሆንክ አይመችም ብሎ ዶክተሩ ነገረኝ ማለት ነው። 1 ጊዜ 1500 ነው ለአንዴ ለእጥበት ለአጠባው የሚወጣው አንድ ጊዜ ማለት ነው። 3 ጊዜ ሲሆን 4500 ነው። መድኃኒቱ ደግሞ አሉ ከእሱ ጋር የሚወሰዱ ማግጠኛ ይባላል ምን ይባላል ምን ይባላል እና እነሱን ደግሞ ወስዳሉ። ኖርማሊ 6000 ብር ነው የማወጣው። ስለ እርሶ አንድ የሰይፉ ኢቢኤስ ተመልካች ነው የደወለልኝ። የሰይፉ ኢቢኤስ ተመልካች ደውሎ
አቶ ዱባለ የሚባሉ 5 አመት የብሔራዊ ባንክ ገዢ የነበሩ አሁን እንግዲህ ያኔ ብር ላይ የሚፈርሙ ሰው አሁን ግን ችግር ላይ ናቸው ነው በርግጥም ችግር ላይ ነው በእውነት ነው ነ ማንንም ሰው ቺትራ ማረጋላ ወለገም ሆነስ ነኝ ይያለው በጣም ችግር ላይ ነው ያለሁት አንድ አመት ኦሮሚያ ረዳኝ ሶስት አመት ካብቴ አደም ረዱኝ ከዛ በኋላ በራሴ ለመፍጨርጨር ሞከርኩ ሰዓታ ባለክሊኒኩ 3 ወር ነጻ ሰጠኝ የትም አላደረሰኝም እና የተፍጨረጨርኩ ምንም ላረግ አልቻልኩም ፊት ኦሮሚያ ሌላም ያረገልኝ ነገር አለ ባንኮክ እየላከ ያሳክመኝ ነበር ባንኮክ ሲሄድ ይሄ ፊት ሱላው ዘና ተሰራው 3 ጊዜ ነው ኦፕሬሽን የሆነው አይኔ ዘና ነበር የሚሰራው አይኔንም መርፌ የወጉ ምን እያሉ እስከ ዛሬ አቆይቶልኛል ነርቡም እንደዚሁ ዘና ነበር የሚታከመው ከዛ የመንግስት ለውጥ ከመጣ በኋላ አንድ ጊዜ ዶክተር መጀመሪያ ጠቅላይ ሚኒስትር ሳይሆኑ ዶክተር አብይን አገኛቸው እሺ በቀን 2 ጊዜ ነው አገኛቸው ለኔ ጊዜ ሰጥቶኝ ማለት ነው ጠቅላይ ሚኒስትር ከመሆናቸው በፊት ማለት አዎ እሺ አንድ 2 ሳምንት ቀደም ብሎ እሺ ችግር ነገርኳቸው እሳቸው ከአሜሪካ ነበር የሚመጡት በዛን ጊዜ የቤት ነገር ነገርኳቸው የመሬቱን ነገር ነገርኳቸው የማይመቸኝ ነገር በሙሉ ስትሬስ አመጣብኝም በሙሉ ስትረስ ምንድን ነው የመጣበት እንደው በዚህ አገጠ እኔም ስትረስ ያመጣብኝ አንደኛው ችግር ነው የስራው ችግር የስራው ሲቀመጥ ነው ማድረው ለምን ሰራለዋ ጠዋት የህመሙ ምክንያት ስራ ማብዛት ሆኖ ሊባል ይችላል እውነት በእውነት ምን ያህል ይሰሩ ነበር ፊጤነኛ ነበር ወይ በጣም ብዙ ነው የምሰራው ቆይ ገዢ መሆን በቃ ጭንቀት አለው ማለት ነው በጣም ጭንቀት አለው ጭንቀቱ ለምሳሌ ምንድን ነው አንደኛ ፖሊሲ ኤሪያ ላይ ነው ያለው ፖሊሲ ኤሪያው ላይ አንኤምፕሎይመንት አለ ስራ አጣ አለ ኢንፍሌሽን አለ ግሽበት ዋጋ ግሽበት አለ ምን አለ እነዚህ ነገሮች ማስተካከል አለብኝ የሀገር መሪ እንደመሆን ነው አይደል ብዙ ሀገሮች ገቨርነሩን የባንክ ገቨርነሩን ከፕሬዚዳንቱ በላይ አድርጎ ነው የሚያዩ በቃ እሱ ላይ ነው ያለው ሁሉም ነገር አዎ ከዛ እንደው ምንድን ቢመጣብኝ የዶላሩ ዋጋ እውነት ይመስዋል እና ያስጨንቃል በጣም ያስጨንቃል ከዛ እሳቸውን አገኘው ነገርኳቸው ከሰዓት በፊት ሰሙኝ ከሰዓት በኋላ ቀጠሩኝ ሄድኩ አገኘኋቸው እኔ ትንሽ እግሬ ይንቀሳቀስ ነበር እና አንደኛ ለለሱሱ እኛን የምናሰራለን እስከ መጨረሻው ህይወት ባንኮክ ደግሞ ባንኮክ የሚሆን ሌላ ሀገር ቀጥሮ ካለ ትሄዳለ ስልክ አነሱና ከንቲባ ጋር ደወሉ እሱ አገልግሎ የለ እንደ ለምንድነው መሬት ነው የማገኘው እኔ አሁን እኔ አቻዎች በሙሉ ቤት አላቸው እኔ ቤት አልሰራው ትንሽ ቤት ክራይ ቤት የሰጡች 3 ነው የምኖረው ለምን እንደዚህ ሆነ ሲጡት መሬቱ እሺ ጠዋት ሄድ ተባልኩ ጠዋት 2 ሰዓት ሄድኩ ወሰደኝ አስገባኝ እንዳንተ ቆንጆ ቢሮ ነው እንደዚህ እሺ ማኬቱ ጋበዘኝ እሺ ሰሞኑን ሰጣሉ አለኝ ነው ሲሄድ የሉም የት ስብሰባ ሲሄድ የሉም የት ሄዱ ስብሰባ እሳቸውን ወሰደብኝ ከዛ በኋላ እሳቸው ራሳቸው ተነሱ በዛ ምክንያት አለም እና የዶክተር አብይን በዛን ሰዓት የገቡልኝን ቃል አሁን ደግሞ ያሉበት ሬዘረጋለ ብዙ ስራ በጣም ብዙ ስራ አለ ብዙ ጊዜ የሚሰጠው የለም እሳቸውን የሚያስታውስልኝ ሰው እንኳን አጣሁ እነዚህ ትልልቅ የምንላቸው ሰዎች ፈሩ አንተን ጉዳይ ይዘን ብንሄድ ምናምን ብለው ፈሩ ስለዚህ አሁን ህይወቶ ችግር ላይ ነው ያለው እጅግ በጣም
برسو جزء دولار عند دولار سنت نبر نيجا باو جزء سبات بير نبر سبات بير نبر سيوتو سنت جبا سيوتو عند عيب نامن سبات بير لاي جبتو بام مستامت شرطة نبر بشرطة رميشة تبرون نزي انفسترات امبورتروات ماتونا شرطة لو يغني لو بزاوان لنا نندي يوري አቀርብ እንደ ትሬት ነው ማይ እንደ ችግር እና ያው ዳታዎች መሰብሰብ አለባቸው መተንተን አለባቸው አናላይዝ ማድረግ አለባቸው እኔ እንደዚህ አመኝ አንዳንድ ጊዜ እኔ የጉልበት ስራ አይደለም ሰራው እጅንግላዝ ነው እሺ እጅንግላዝ ደግሞ ይሰራል እኔ አሁን የመኪና ታርጋ ካየው for some 10 years arrasam baka kuchno bonus silk mena nagar silk kutar baka ande khayyo badam balisi ande khayyo arrasam silk itafto ulu eso silkoch baka baka le yetyazo idwa baka le yetyazo idwal nagar bonus no na ye private bankoch bi bika bi asarruñ private banko bi asarraj ኮመርሻል ባንኮ ቢያሰራኝ የግል ባንኮቹ ቢያሰሩኝ ደስ ለኛ አንድ ጊዜ ስራ ለግባብያ አንድ ባንክ አይልኩኝ እሺ የግል ባንክ ለምን እንደሆነ እንትን ማናብየ ደሞዙ እንግዲህ 50 ሺህ ምናምን ደረሰ አዛ አመራር ላይ ያሉ ሰዎች 2500 ይበላ የነበርኩት ሰው ስትጠቀም ነበርኩት ሰው በአሁን አምጣ ቦንኮ ብዬ ሲቪ ያስገባው ሄልኩ አልቀጥራለሁኝ ምን ነው በአንተ ብሔራዊ ባንክ ፖሊሲ ኤሪያ ነበርክ የኮመርሻል ባንክ ነው አይሆንም ምናምን ነገር ብሎ ቢሉ እንደሰው ለምሳሌ እንጂ እርሶ አሁን ባሉት አሁን ባለኝ ቁመና እኔ መኪና ካገኘው የትም ቦታ መሄድ ይችላሉ ማማከር ይችላሉ በጎን ደለሷን ማድረግ ይችላሉ አዎ እኔም እዚህ የጋበዝኩት እንግዲህ በተለይ እንደዚህ ያገሩ ለታ ላገር የሰሩ ሰዎች የት ሄዱ ማለት አግባብ ነውና ከዛ አንጻር እንደው ላስታውሶት ብዬ ነው እሺ እርግጠኛ ነኝ ይሄንን የመዝናኛ ፕሮግራም የሚመለከቱ የተለያዩ ድርጅቶች ባንኮችን ጨምሮ ይጠሩታል የማማከር ስራ ይሰራሉ ብዬ አስባለሁ ወደፊት እንዴ ከእግዚአብሔር ጋር አዎ ለሻለኝ ይመጀራል አንዴ እሱንም የሚያቀው ኮጋሽ ድባይ እሱንም የሚያቀው አይደለም አዎ እኔ እንግዲህ ብዙ ጓደኞች ነበሩኝ ጓደኞች በአብዛኛው ይሉ እሱ እኔ አስቀርሶ ወዳላ አስቀርሶ ይሄን ኢንተርቪው ሲጥ ያለኝ ጌታ እኔ ለኤቲም ቦታ ላይ አረጋኝ ይችላል እኔም እንግዲህ እድሜ ከጤና ሰጥቶት እግዚአብሔር ነገሮች ተስተካክለው በሚቀጥለው እንደምንገናኝ ተስፋ አረጋለሁ እሺ ነገር እግዚአብሔር እድሜ ከጤና ይስጥዎት ጋሽ ዱባለ እሺ እንግዲህ ስለሆነ ከልብ ነው ማመሰግነው አመስግኗቸው ጋሽ ዱባለ ነው አካቸው በተከታዩ አካውንት እንግዲህ ላቶ ዱባለ ጃሌ ይቻለውን ያህል እናበርክት ሰይፉ ቤቢስም ይቻለውን ያህል አድርጓል እንዲህ ለሀገር ባለውለታ ለሆኑ ሰዎች በአንድ ወቅት ሀገራቸውን ላገለገሉ በጊዜ ሂደት ችግር ሲያጋጥማቸው አለን ስንል ሌሎች ልክ እንደነሱ ለሀገር በሐቅ የሚሰሩ ሰዎችን እናፈራለንና ይቻለውን ያህል እንድናግዝ ሰይፉ ቤቢስ ጥሪውን ያቀርባል ላቶ ዱባለ Beauty by Josie Virginia, Maryland እና DC ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Josie ከፈቱላችሁ Beauty by Josie የሜካፕ እና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል ያሳምራል ያሱባል የሚገርም human hair በተመጣጣኝ ዋጋ ያከፋፍላል ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ ይቆረጣሉ ያምራሉ ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን ስለውበቱ
በጸጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ